መጋቢትን እንደ ግንቦት ያለውም እኛ የወደቀነውም እኛ በስናፍቅሽ አዲስ መጋቢት እንደ አዲስ አመት አዲስ ምዕራፍ እየተወራ ተከብሯል። ይሄ አከባበር የሚለየው እስከ ቀበሌ ያልወረደም ነጋዴ ገንዘብ አምጣል ተባለም በየመስራ ቤቱ ስራ ተዘክቶ መጋቢት 24 አጀንዳ ሆነም ከመጋቢት እስከ መጋቢት ተብሎ አንድ አመት አንድ ሰሞን ተዘከረ። ኢህአዴግ ያለውም እኛ የወደቀነውም እኛ ማለት ያለበት መስሎኛል። ወደቀ የተባለው መንግስት ዛሬም ጣል ነው በሚሉ ሰዎች ላይ ቆሞ ያያየነው ነው። ለውጡን ኢህአዴግ እንዳመጣው መጠራጠር አይኔን አላምንም ብሎ እንደመካድ ይቆጠራል። ለመሆኑ የለም የተባለው ኢህአዴግ ያለው ማን ሆኖ ነው? 27ቱ አመት ምንም ያልተሰራበት ነው የሚል እምነት የለኝም። የለውጥ ኃይሉ ሄድ መጣ ብሎ የሚናገረው ነገር ግልጽነት የሚጎለው እዚ ላይ ይመስለኛል። ቢያንስ ግዙፍ የኃይል ማመንጫ ግድብ እየሰራን ነው። ቢያንስ ብዙ ግድቦች ሰርተን ኃይል እየተጠቀምን ነው። አየር መንገድ ከነ ክብሩ ቀጥሏል። መንገዶች ተሰርተዋል። 40 ዩኒቨርሲቲ ተገንብቷል። ግዙፍ ፕሮጀክቶችም ነበሩን። ሜቴክ ቢሊዮን ብር አባክኗል ቢባልም ዛሬም በቢሾፍቱ ባስ በተጠለቀለቀ ከተማ ውስጥ ውለን እንገባለን። እናም ግንቦት 20ን መጋቢት ሊውጠው የሚችልበት እጣ ፈንታ የለም። የወደቀው ኢህአዴግ ከሆነ ያለውም ኢህአዴግ ነው። አሁንም ካለው ሹም የሚበዛው የመለስ አምልኮ የወጣትነት እድሜውን የበላበት ነው። አሁንም ካለው ሹም የሚበዛው ያለመንተባተብ አብዮታዊ ዲሞክራሲ ወይም ሞት እያለ ሀገር ሲያምስ የኖረ ካድሬ ነው። ምላስ በማይቆረጥበት ዘመን በዚያው ፍጥነት በዚያው መንፈስ መደመር ዜማ ሆነ። ጠቅላያችን ከካድሬው ይልቅ ህዝቡ ጠንካራ መሰረታቸው ይመስለኛል። የኢትዮጵያ ካድሬ ምኑ ይታመናል? ምድሩን ሰማይ ካሉት ልንደባለልበት ባይ ነው። በዚህ ካድሬ ታጅበው ግንቦት 20 መርሳት ደጋል መሰለኝም። ግንቦት ከመጋቢት የሚምታታበት ሹም አለ ሲሉት እንደ ጸጉራ ሙሻ ሞቶ ያርፋል። አርቲስቱም እንዲያ ነው። የግንቦት 20 ዜማ ለመጋቢት ቀይሮ መጥቷል። አብያችን ያለው መለሳችን ብሎ ቢመከር አልመለስ ያለ ነበር። ለግንቦት 20 20 ቦታ ሲረግጥ 20 ምናምን አመት የኖረው መጋቢት የውልደት ቀናችን ነው ብሎ ሲሰብከን የተሰበክነው ጠቅላያችንን ተስፋ አድርገን ነው። ለማንኛውም የኢህአዴግን ዘመን መጥፎ ታሪኮች አንድገማቸው፣ ጥሩዎቹ ዛሬም ይወደሱ። ኢህአዴግ በሰራው ዩኒቨርሲቲ ተምሮ የተመረቀ ምሁር ኢህአዴግ አንድ ነገር አልሰራም ካለ ያልተሰራ ሰው ነውና ራሱ ስፍራውን ይፈልግ። አሁን ኢህአዴግ ኢህአዴግን የሚከሰው ሌላው ኢህአዴግን ከሚከሰው በላይ ሆኗል። በመጨረሻው ዘመን እውነት እላችኋለሁ ኢህአዴግ ኢህአዴግን ይከሳል የሚል ትንቢት የነበረ እስኪመስለን ግራ አጋብቶኛል። በዚያ ዘመን ፌዴራል ፖሊስ የነበረ ሰው ዛሬ ውጭ ጉዳይ ሆኖ ያ ዘመን ገራፊና ገዳይ እንደነበረ እየነገረ ኮንኑት ቢለን ኩነኔው ጽድቅ እንዳይሆን ስጋት አለኝ። ያለፈውን መኮነን ትተን አሁን የሚያስኮንን ሥራ መሥራት ተጠይፈን መስከረምን ግንቦት ግንቦትን መጋቢት እያፈራረቀን ለመጋቢት ደግሞ ሌላው እርሳ እንመኝ። ለለውጥ በጋራ እንነሳላለሁ። አበቃው።